ለቀስክና ያነባህ አምላኬ የኔንም የመረረ እንባና ለቅሶ ተቀበል። እመሜን በህመም ፈውስ፣ ቁስሌንም በቁስልህ አድን። ከሐሳር ወደ ክብር መልሰኸዋልና አማናዊ ክቡር መስቀልህ ያረፈባት ግሸን ደብረ ከርቤ የሰው እጅ ሳይሰነዘርባት መጥረቢያ ሳያርፍባት መለኮታዊ ሥጋህን በቆረስክበት ማህያዊ ደምህን ባፈሰስክበት ከእግረ መስቀል ስር መቆሜን ለንስሐ ለድህነት ለሰላምና ለይቅርታ አድርግልኝ። የሕያው እግዚአብሔር ልጅ ክርስቶስ ሆይ እርዳኝ። የተአምራትህን ምስጢሮች እረዳ ዘንድ ውስጣዊ አእምሮዬን ብሩህ አድርግልኝ። ትእዛዝህን እጠብቅ ዘንድ አጽናኝ። በቸርነትህ ሰውረህ ባከበርካት በዚህች ቅዱስ ተራራ ላይ መቆሜን ለምህረት ለረድኤት ለበረከት ለሕይወት አድርግልኝ። ወይስ አንተ ምን ሁሉ የያዘው ማልጅ መቸገራቸውን አስባለሁ። ደካማ እንጨት እንደተሸከመች አስባለሁ። ወይስ በዘላለማዊ ፍቅርህ ሰረኝ ክቡር የሆነውን የቅዱስ መስቀልን ፍቅር በልቤ ውስጥ አትም። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ክብር ምስጋና ላንተ ይሁን። ከግንድ ጋር እንደታሰርክ በፍቅርህ ሰረኝ፣ ልቦናዬንም በፍቅርህ እሳትነት አሞቀው። ትከሻዎቼን ሁሉ ከዓለማዊ ፍላጎት ማሰሪያ ሁሉ ፍታልኝ። አምባሰል የሚለውን ግሸን የሚለውን ስም የሰየሙት አባታችን ፈቃደ ክርስቶስ ናቸው። እሳቸው ከመሰረቱ ከ700 ዓመት በኋላ የሀገራችን ንጉስ አጼ ይኩኖ አምላክ ቦታዋን ቅድስናዋን ከተመለከቱ በኋላ ለያዕቆብ ነገድ ሚካኤል ለእስራኤል ሚካኤል ጠባቂያቸው ነህ ሚካኤል መልአከ ኃይለ ሚካኤል ፍቅርን አድለን ምሕረት ቅዱስ ሚካኤል እኛ አባት። እንግዲህ መስቀሉ ከኢየሩሳሌም ወጥቶ ወደ ሄድ በትን ወደ ግሸን ሄደ ያለም ወደ ግሸን ሲመጣ የመጣበት ሁሉ እየባረከ ነው ያለም። አሁን ቢሆን እየባረከ ነው ያለውና ስለዚህ የመስቀሉ ዙፋን የሆነውን ቦታና አርማ ብላችሁ የተነሳችሁ ብሩካን ናችሁና ቸሩ አምላካችን እናንተን ይጠብቅ፣ ስራችሁን ይባርክላችሁ። እናቴ እመቤቴ የምትከብሪበትን ስራ እንድሰራ ፈቀጅልኝ፣ እርጂ። አቤቱ ፈጣሪ አምላክ ሆይ እንደ በደል እንደ ኃጢአት ሳትመለከት የእናትህን የቅድስት ድንግል ማርያምን የረድኤት የቃል ኪዳን የበረከት ቦታ እንድረግጥ ስለፈቀድክልኝ አመሰግንሃለሁ። እናቴ ቅድስት ድንግል ማርያም ሆይ አንቺም ልጅሽም የምትከብሩበትን ሥራ ሰራ ዘንድ ቅዱስ ፍቃድሽ ይሁንልኝ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከአጼ ካሌብ እስከ አጼ ይኩኖ አምላክ ደብረ ነጎድጓድ፣ ከአጼ ይኩኖ አምላክ እስከ አጼ ዘርዓ ያዕቆብ ደብረ ነገሥት፣ ከአጼ ዘርዓ ያዕቆብ አሁን እስካለንበት ጊዜ ድረስ ደብረ ከርቤ ትባላለች። ደብረ ከርቤ። ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። ከማኅበረ መላእክት የተለየ አዳምን ክብሯ ሊገለጽ በማይችል ፍጹም ትሕትና ማዕረጓ ሊነገር በማይችል የደግነት የምህረት ልዕልና በመልዕልተ መስቀል ላይ ደምህን አፍሰህ ሥጋህን ቆርሰህ የቀደመ ሰው አዳምን ከሲኦል ማርያምዬ እናቴ አንቺ ካለሽ አልፈራ። የኃጢአት ሌሊት ረዝሞብኝ ሳለ ቀና ብዬ እንደ ጨረቋ ስልሽን ባየው ጊዜ ከጭንቀት ያርፋል፣ ከተወጠርኩበት እረጋጋለሁ። ድምፅሽን እኮ አልሰማም፣ ግን ታናግሪኛለሽ። እጅሽን አላየው፣ ግን የታመመ አካሌ ባንቺ ይፈወሳል። ዓይኖችሽን አላየው፣
ግን ስለኔ ስታማልጅ ይሰማኛል። ቢመሽ እንኳን አልፈራ፣ አንቺ አለሽ። ባንቺ ጨለማውን ዓለም አልፋለሁ። የመከራ ባህርን እቀስፋለሁ። የአራዊት ድንፋታ አታገሳለሁ። ምክንያቱም አንቺ ስትኖር የፍርሃት ሸክላ ይሰበራል፣ የሞት አበጋዞች ይሸሻሉ። አንቺ ካለሽ እኮ እጽናናለሁ። የልብ ርደት የነፍስም ጽልመት ይርቀኛል። አንቺ ካለሽ ጠላት ነፍሴን ማን ያድንሻል ብሎ አይፎካከርም። የሚጠባበቁልኝ ሁሉ ያን ያፍራሉ። እሳት እንደገባ ተባይተናል። አንቺ ስትኖሪ እኮ ነፍሴ ዓለሟን ታገኛለች። የኔ ማርያም፣ የኔ አዛኝቷ